እሺ ኮሜንት ላንብብ ዩቲዩብ ዘግቶብኛል VPN ልጫን በቃ እሺ ዩቲዩብ ኮሜንት ላንብብ አቃለው በቻት ጂፒቲ በኢትዮጵያ ይሰራም አቃለው ስልክ ቁጥር እናንተ እየሰራ አይደለም የውጭ ሀገሮቹ እና በዛሬ ቪዲዮ ጂሜል አካውንት ወይ አውትሉክ ሌላ ሰርታችሁ VPN ጭናችሁ ስልክ ቁጥር ሰርች ያደረጋችሁ ከምትሉ ይልቅ አሁን በዛሬ ቪዲዮ ፍሪ አካውንት እስከነ ፓስወርዱ ሰጣችኋለሁ ስለዚህ VPN ኦን አድርጋችሁ በጠቀም ብቻ ነው የሚያስፈልጋችሁ ስለዚህ ወደ ኮምፒውተር ስለዚህ አካውንቱ እና ፓስወርዱ ይሰራሉ VPN ብቻ ነው ከናንተ የሚያስፈልገው ስለዚህ ክሮም ትከፍታላችሁ ከከፈታችሁ በኋላ ዌብ ስቶር ላይ ትገባላችሁ googlechrome.com እዚህ ጋር ክሮም ኤክስቴንሽንስ ትሉና መጀመሪያ ያለውን ክሊክ ስታደርጉ ወደዚህ ሪዳይሬክት ያደርጋችኋል ከዛ በኋላ ሆትስፖት ሺልድ የሚል VPN አለ በኋላ ሆትስፖት ሺልድ ፍሪ VPN ፕሮክሲ የሚለውን ተነኩትና አት ክሮም ትላላችሁ ስለዚህ እንደምታዩ thank you for installing hotspot shield ዛ continue for free ትላላችሁ ከዛ ኤክስቴንሽን የሚለውን hotspot shield VPN proxy ላይ ትገቡና next done ከዛ click to connect automatically ወደ ዩናይትድ ስቴትስ ነው ኮኔክት የሚያደርጋችሁ ከዛ no thank you continuous free ከዛ በኋላ አሁን ወደ chat GPT ንግባ chat GPT ከመግባታችሁ በፊት አረጋግጡ VPNአችሁ ኦን እንደሆነ ዛላ chat GPT optimizing language model for dialogue የመጀመሪያው ላይ ያሳያችኋል ከዛ chat GPT optimizing language models for dialogue try chat GPT ዛላ verify your human email ሊመጣባችሁ ይችላል እሱን verify ካደረጋችሁ በኋላ welcome to chat GPT login with your OpenAI account to continue any account እና password ሰምሰጣችሁ login ትላላችሁ ስለዚህ አሁን welcome back ይላል ኢሜል አድሬስ ታስገባላችሁ ኢሜል አድሬሱ ደግሞ net@2023@gmail.com አካውንቱንን ዲስፕሌይ አደርጋለሁ በቴክስት ከዛ continue ትላላችሁ ዛላ ፓስወርዱን ልንገራችሁ ፓስወርዱ ደግሞ ሁሉም በሎወር ኬስ iamthebestpro ነው አሁን አሳያችኋለሁ ቴክስቱን ስለዚህ አሁን አካውንት የሰጣችሁ ስለሆነ በጣም ጄነረስ ስለሆንኩ እናንተም ለኔ ጄነረስ የምትሆኑበት ላይክ ሰብስክራይብ ስለዚህ iamthebestpro እና net@2023@gmail.com ከዛ continue ትላላችሁ ከዛ በኋላ እንደምታያችሁ አሁን ወደ chat GPT ይወስዳችኋል ከዛ next done ትላላችሁ ከዛ በኋላ የፈለጋችሁትን መጠየቅ ብቻ ነው የሚቀራችሁ ስለዚህ ግን አልፋችሁ እዚህ ጋር ከመጣችሁ ቼክ አድርጉ chat.openai.com ላይ ከመግባታችሁ በፊት VPNአችሁ ኦን እንደሆነ ምክንያቱም VPN ኦን ሳላደርግ መጥቼ ባንድ ምናምን ብሎኝ ሰማክ ስለዚህ ያኖ ፓስወርዱ ያኖ ጂሜሉ አሁን ድረስ ላይ ያችሁኝ በጣም አመሰግናለሁ ላይክ ሰብስክራይብ ኮሜንት ሼር አድርጉ ሰላም አለይኩም